ሰላም ጤና ክብራት ክብራትና ክብራን የህልዝ ኢዲኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ዮሐንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለው ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው የእርግዝና መከላ መከላከያ እየወሰዳችሁ የወራባችሁ የሚቀርበትን በርካታ ምክንያቶችን በሚገባ የማነሳ ይሆናል የእርግዝና መከላከያ እየወሰዳችሁ የወራባ መቅረት በጣም የተለመደ ነው ታዲያ ምክንያቶቹ ምንድን ናቸው እንዲሁም ደግሞ የእርግዝና መከላከያ እየወሰዳችሁ የወራባ የሚቀርበት ምክንያት እርግዝናን ያመለክታል ወይንስ ደግሞ የምን ችግር ነው የሚለውን እጅግ በጣም በስፋት ዝርዝሬ የምነግራችሁ ይሆናል ማለት ነው እስከ ፍጻሜው ድረስ አብራችን ቆዩ ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል እንዲሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ ስልባ ክብሮት እስከ ፍጻሜው አብረን እንቆይ የወሊድ መቆጣጠሪያ እንክብሎች እንቁላል እንዳይፈጠር ይከላከላሉ እናም 99 በመቶ ውጤታማ ናቸው የወሊድ መከላከያ ክኒኖች እርግዝናን የሚከላከሉ የተለያዩ ሆርሞኖችን ይይዛሉ ሆርሞኖቹ እንቁላልን መከላከል የማዕፀን ሽፋንን ቀጭን ማድረግ የተዳቀሉ እንቁላሎች በማፀን እንዳይተከሉ መከላከል የወንዴዘር ፍሬ ወደ እንቁላል እንዳይደርስ በማድረግ የማፀን ጫፍ እንዲወፍር ያደርጋሉ የወሊድ መቆጣጠሪያ ክኒኖች ብዙውን ጊዜ በሳምንት ውስጥ ይደራጃሉ የመጀመሪያዎቹ ሶስት ሳምንታት ክኒኖቹ ሆርሞኖችን ይይዛሉ እናም የመጨረሻው ሳምንት ክኒኖች ውጤታማ መድኃኒት የላቸውም እነዚህ ፕላሴቦዎች አንድ ሴት በየቀኑ ክኒን መውሰዷን እንድታስታውስ የሚረዱ ናቸው በትክክል ከተወሰዱ የወሪድ መከላከያ ክሊኖች 99 በመቶ ውጤታማ ናቸው ነገር ግን አወሳሰዱን ከዘለላችሁ እንዲሁም ማስታወቅ ከገጠማችሁ ክኒኑ ላይሰራ እናም ውጤታማነቱ ሊቀንስ ይችላል በተጨማሪም እርግዝና ሊፈጠር ወይም መደበኛ ያልሆነ ደመፍሰስ ሊያስከትል ይችላል የወሊድ መከላከያ ክኒን መውሰድ እርግዝናን ለመከላከልና ብዙ የጤና ችግሮችን ለማከም ውጤታማው መንገድ ነው ኪኒኑ የሚሰራው የተለያዩ ሆርሞኖችን ወደ ስርዓታችን በማስተዋወቅ ስለሆነ የወራባ ዑደት ላይ ተጽዕኖ ሊያሳድር ይችላል አንዳንድ ሴቶች ቀለል ያለ የደም መፍሰስ ሊኖርባቸው ይችላል እናም ሌሎች ደግሞ የወራበባቸው ሙሉ በሙሉ ሊዘል ወይም ደግሞ ሊቀር ይችላል በወር አበባ ወቅት ያልተለመደ የወር አበባ መዘግየት ወይም ደግሞ መቅረት አሜኖሪያ ይባላል ነገር ግን የወሊድ መከላከያ ክኒን በምትወስዱበት ጊዜ የወር አበባችሁ ሊቀር የሚችልበት ሌሎች በርካታ ምክንያቶች አሉ ዋነኛው ምክንያት ግን እርግዝናም ሊሆን ይችላል ነገር ግን ከእርግዝና ውጪ የወሪድ መከላከያ እየወሰዳችሁ የወራባችሁ የሚቀርበት ወይም ደግሞ የሚዘልበት በርካታ ምክንያቶች አሉ እነዚህን ምክንያቶች አሁን በግልጽ አስረዳችኋለሁኝ አንደኛ ውጥረት ወይንም ደግሞ ጭንቀት ነው ከመጠን በላይ መጨነቅ በአእምሯችሁ እና በሰውነታችሁ ላይ ተጽዕኖ ሊያሳድር ይችላል ከመጠን በላይ መጨነቅ የሃይፖታላመስ ተግባርን ይጎዳል ይህ የሆርሞን መቆጣጠሪያን የሚቆጣጠረው የአንጎላችሁ ክፍል ነው የጭንቀታችሁ ምንጭን ማወቅና የጭንቀት ደረጃችሁን መቆጣጠር የወራባችሁ እንደገና እንዲጀምር ሊረዳችሁ ይችላል ሁለተኛው ምክንያት ደግሞ የአመጋገብ ለውጦች ነው የአመጋገብ ባህርያችሁን መቀየርና ክብደታችሁን በፍጥነት መቀነስ የወራባ ዑደትን ሊያስተጓጉል ይችላል ዝቅተኛ የሰውነት ክብደት በተለይም ከክብደታችሁ በታች አስር በመቶ ወይም ከዚያ በላይ ከሆናችሁ ሰውነታችሁ እንቁላል ከማስወጣትና መደበኛ ዑደቶችን ከመጠበቅ ሊያቆመው ይችላል እንደ አኖሮክሲያ እና ቡሉሚያ ያሉ የአመጋገብ ችግር ያለባቸው ሴቶች በተለይ ለአደጋ እየተጋለጡ ናቸው ሶስተኛ ደግሞ የአካል ብቃት እንቅስቃሴ ማድረግ ነው ከባድ የአካል ብቃት እንቅስቃሴ በሰውነት ላይ ከመጠን በላይ ጫና ስለሚፈጥር የሆርሞን መዛባትን ሊያስከትል ይችላል ይህ መደበኛ ያልሆነ የወር አበባን ሊያስከትልባችሁ ይችላል ከመጠን በላይ አካል ብቃት እንቅስቃሴ የሆርሞን መጠንን ሊረብሽና የወር አበባችሁን ሊያቆመው ይችላል ነገር ግን መጠነኛ የአካል ብቃት እንቅስቃሴ ጤናማ እና ጤናማ ለመሆን ጥሩ መንገድ ነው በፕሮፌሽናል አትሌቶችና ዳንሰኞች የሚደረገው አይነት የበለጠ አርካሚ እንቅስቃሴ አብዛኛውን ጊዜ የወር አበባ መቅረት ዋነኛው መንስኤ ነው አራተኛ ደግሞ በፈጣን ክብደት መቀነስ ነው ክብደትን በፍጥነት መቀነስ ሰውነትን ሊጎዳ ይችላል ለምሳሌ አንዲት ሴት ልጅ ከልክ ያለፈ አመጋገብ ላይ ከሆነች የካሎሪ እጥረት ለእንቁላል አስፈላጊ የሆኑ ሆርሞኖችን ማምረትን ይከላከላል ስለዚህ ፈጣን ክብደት መቀነስ ካለ የወራ አበባ ሊቀር ይችላል የእርግዝና መከላከያ እየወሰዳችሁ አምስተኛ ደግሞ ከመጠን በላይ ውፍረት ነው ከመጠን በላይ ወፍራም የሆኑ ሴቶች ያልተለመደ ከፍተኛ መጠን ያለው ኤስትሮጂን ማምረትን ይችላሉ ይህ የወራ አበባ ጊዜያት መደበኛ እንዲሆኑ ወይም እንዲቆሙ ሊያደርግ ይችላል ስድስተኛ ደግሞ ህመም ካለባችሁ ነው አንዳንድ በሽታዎች የወራ አበባ ማቆምን ሊያስከትሉ ይችላሉ እነዚህም እንግዲህ በጣም የተለመደው አደገኛ የወራ አበባ እንዲቀር የሚያደርገው ህመም የምንለው ፖሊሲስቲክ ኦቫሪያን ሲንድረም ወይም ፒሲኦኤስ የምንለው ነው ይህ ፖሊሲስቲክ ኦቫሪያን ሲንድረም የምንለው ችግር በጣም አደገኛ ችግርና በሆርሞን መዛባት የሚከሰት ችግር ሲሆን የወር አበባ እንዲቀር ሊያደርግ ይችላል በተጨማሪም በወር ውስጥ በጣም በተደጋጋሚ ጊዜ የወር አበባችሁ እንዲከሰት ሊያደርግ ይችላል ከባድ ችግር ስለሆነ ህክምና መደረግ ያለበትና ችግሩ መፈታት ያለበት የሆርሞን ችግር ነው ይህ ችግር ካልታከመና ስር ከሰደደ ዘላቂነት ያለው መካንነትን ሊያስከትልባችሁ ይችላል ሰባተኛ ደግሞ የምትጠቀሙት የመድኃኒት አይነት ነው አንዳንድ የወሊድ መከላከያ ክኒኖች የወር አበባ ማቆም ወይም መደበኛ ያልሆነ የወራ አበባን ሊያስከትሉ ይችላል በቅርቡ አዲስ ክኒን መውሰድ ከመጀመራችሁ ከጀመራችሁ ሰውነታችሁ ለማስተካከል ጊዜ ሊፈልግ ይችላል ይህ ደግሞ የወራ አበባ መቋረጥን ሊያስከትልባችሁ ይችላል በተጨማሪም የማይቋርጥ የወሊድ መከላከያ ክሊኖች በምትጠቀሙበት ወቅት ለምሳሌ እንደ ሲዚናል ሲዚኒኪው እና ያዝ ያሉ መድኃኒቶች የወራ አበባ መቅረትን ሊያስከትልባችሁ ይችላል አሁን ደግሞ ክብራትና ክብራን ተመልካቾቼ የወሊድ መከላከያ ኪኒን እየወሰዳችሁ ወይም ደግሞ የወሊድ መቆጣጠሪያን እየተጠቀማችሁ የወራባ መቅረት እርግዝናን ይጠቁማል ወይንስ ደግሞ አይጠቁሙም እንዲሁም ደግሞ የወሊድ መከላከያ ኪኒን እየወሰዳችሁ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን በአጭሩ ነግራችኋለሁ አልፎ አልፎ የወሊድ መከላከያዎችን በትክክል እየወሰዳችሁም እርግዝና ሊፈጠር ይችላል የግብረ ስጋ ግንኙነት ከፈጸማችሁ እና ነጠብጣብ ብቻ የደም መፍሰስ ካያችሁ ወይም የወር አበባችሁ ሙሉ በሙሉ ከቀረ የእርግዝና ምርመራ ማድረግ አለባችሁ በተለይ መድኃኒታችሁን ሳትወስዱ ዘላችሁ ከነበረ እርጉዝ መሆናችሁንና አለመሆናችሁን ማረጋገጥ አስፈላጊ ነው የቤት ውስጥ የእርግዝና ምርመራ ማድረግም ትችላላችሁ የወሊድ መከላከያ እየወሰዳችሁ እርግዝና ከተፈጠረ የሚከሰቱ የእርግዝና ምልክቶች አሉ እነዚህም የወራባ መቅረት ወይም የወራባቹ በሚመጣበት ጊዜ የወራባ የሚመስል ነጠብጣብ ደም መፍሰስ ይከሰታል ይህ ፅንስ በማዕፀን ሲተከል የሚከሰት የደም መፍሰስ ነው በተለምዶ የመትከል ደም መፍሰስ የምንለው እንዲሁም ማቅለሽለሽ የጡት ልስላሴ ድካም የታችኛው ጀርባ ህመምና በተደጋጋሚ ሽንት መሽናት ወይም የሽንት ፍላጎት ይከሰታል እነዚህ ምልክቶች የወራባችሁ ካለፈ ከአንድ ሳምንት በኋላ ሊዳብሩ ይችላል ብዙ የወሪድ መቆጣጠሪያ ውድቀቶች ወይም ደግሞ አለመስራት የሚከሰተው በተከታታይ ሁለት ወይም ከዛ በላይ የመድኃኒት መጠን ካመለጡ ወይም አወሳሰድ ላይ ከዘለላችሁ ነው በመርፌ ለሚወሰዱ የወሊድ መቆጣጠሪያዎች አንድ ወይም ሁለት ቀን እንኳን ዘግይታችሁ ከሆነ እርግዝና ሊከሰት ይችላል ስለዚህ መርፌን የምትጠቀሙ የውሪድ መከላከያ ዘሬን የምትጠቀሙ ሴቶች አንድ ወይም ደግሞ ሁለት ቀን እንዲሁም ሶስት ቀን ሳትወጉ ወይም ደግሞ መከላከያውን ሳትወስዱ ከዘለላችሁ እናም በዛ ጊዜ የግብረስጋ ግንኙነት አድርጋችሁ ከሆነ ኢመርጀንሲ ኮንትራሰፕሽን ስፒል ወይም ደግሞ ድንገተኛ የእርግዝና መከላከያን መውሰድ መቻል ይጠበቅባቸዋል አሁን ደግሞ ክብራትና ክብራን ተመልካቾቼ የወሊድ መከላከያ ክሊኖች እንዴት ይሰራሉ የሚለውን በአጭሩ እነግራችኋለሁኝ ሁለት አይነት የወሊድ መከላከያ ክሊኖች አሉ የመጀመሪያው ሰው ሰራሽ የሴት ሆርሞኖችን ኤስትሮጅንና ፕሮጀስትሮንን ያጣምራል ሁለተኛው ደግሞ ፕሮጀስቲን ብቻ ሚኒ ኪኒን ነው ምንም እንኳን ብዙ ሴቶች እርግዝናን ለመከላከል የወሊድ መከላከያ መድኃኒቶችን ቢወስዱም ክሊኖቹ በወር አባቸው ላይ ለሚነሱ ችግሮች እንደ ከባድ ቁርጠትናም ከፍተኛ የደም መፍሰስን ለመርዳት ሊጠቅሙ ይችላሉ የወሪድ መቆጣጠሪያ እንደ ብጉር ያሉ የቆዳ ችግሮችን ለማጽዳት እንኳን መጠቀም ይቻላል እንክብሉ እርግዝናን ለመከላከል በተለያዩ መንገዶች ይሰራል እንቁላልን በመከላከል የወንደ ዘር ፍሬ በቀላሉ ወደ እንቁላል እንዳይደርስ ያደርገዋል አብዛኛዎቹ የውድድ መከላከያ ክሊኖች እያንዳንዳቸው 28 እንክብሎችን በያዙ ፓኬጆች ውስጥ ይመጣሉ የመጀመሪያዎቹ የሶስት ሳምንታት ዋጋ ወይም የ21 ቀን እንክብሎች ሆርሞኖችን ይይዛሉ ሰባቱ እንክብሎች ደግሞ ፕላሴቦን ይይዛሉ ብዙም ጠንካራ አደሉም ማለት ነው ክኒኑን በየቀኑ በተመሳሳይ ጊዜ መውሰድ በሰውነታችሁ ውስጥ የተረጋጋ የሆርሞን መጠን እንዲኖር ይረዳል በተከታታይ ጥቅም ላይ ሲውል የወሊድ መከላከያ ክሊኖች ውጤታማነት በእጅጉ ይጨምራል ማለትም በየቀኑ በተመሳሳይ ጊዜ መውሰዳችሁን ካስታወሳችሁ እናም ክሊኑን በጭራሽ ካልረሳችሁ 99 በመቶ ውጤታማ ሊሆን ይችላል ነገር ግን በተቅማጥ ወይም በማስታወቅ ከገጠማችሁ ውጤታማነቱ ሊጎዳ ይችላል አንዳንድ መድኃኒቶች በሆርሞን የውሊድ መቆጣጠሪያ ውጤታማነት ላይ ጣልቃ ሊገቡ ይችላሉ መጠኖችን ስታጡ ወይም ስትዘሉ ነጠብጣብ ወይም መደበኛ ያልሆነ መፍሰስ ሊከሰትባችሁ ይችላል ብዙ ሴቶች የወሪድ መከላከያ ክኒን አወሳሰድን ስለሚረሱ ወይም ስለሚዘሉ አጠቃላይ ውጤታማነቱ ከ አንድ እስከ 99 በመቶ ይደርሳል የውሪድ መከላከያ ክሊኖች በምትወስዱበት ጊዜ ቀላል የደም መፍሰስ ወይም የወራ አበባ መቅረት የተለመደ ሊሆን ይችላል ታዲያ የውሪድ መከላከያ ክሊኖችን እንዲሁም ደግሞ ሌላ የውሪድ መከላከያ ዘዴዎችን በምትወስዱበት ጊዜ የወራ አበባችሁ ሊቀር ወይንም ደግሞ ሊዘል ይችላል እንዲሁም ደግሞ ከባድ የወራ ፍሰትም ሊያስከትልባችሁ ይችላል ታዲያ የወሊድ መከላከያ ክሊንን ወስዳችሁ በተለይ በተለይ እንደ አዩዲ ኢንተራይቶራይን ዲቫይዝ የምንለው በማዕፀን የሚቀመጥ የወሊድ መከላከያን ወስዳችሁ ምቾት ካልተሰማችሁ እንዲሁም ደግሞ ከባድ ችግሮችን ካስከተለ እስከ አራት ተከታታይ ወር ከሞከራችሁ በኋላ ሌላ የወሪድ መከላከያን ብትመርጡ ይመረጣል ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ እንደ ተማራችሁበት ተስፋ አደርጋለሁኝ ሐሳብ አስተያየታችሁ አይለኝ እላለሁኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቻሪያ ቆየን መልካም ጊዜ መልካም ቆይታ ቻው